የመጀመሪያ 3 ፕሮጀክት ነው ያቀረብኩት 3 ፕሮጀክት ነው ሰራሁት እዚ እና የሶላር ኮፊያ የሶላር ጫማ እና የሶላር ቦርሳ ነው ሰራሁት ዋናው ይሄንን ለስራ ያነሳሳኝ ማብራት አሁን የተለያየ ቦታዎች ማብራት ይጠፋል ገጠራማ ቦታ ላይ የተለያየ ማብራት በማይኖርበት ቦታ ላይ በቀላሉ ማብራት ሲጠፋ እንዴት በሚናርገው ከዛ የበዛኛውን በጫማው ሰራሁኝ በሶላር ኮፊያው ደግሞ በቀላሉ ሶላር ኮፊያውን ዝም ብለን አርገን ነው የምንሄደው ይህ ሶላር ኮፊያ ሙቀት አለ የውስጥ የሶዮ የራሱ ሙቀት አለ ከፀሐይ የሚያገኘው ሙቀት አለ ያንን ሰብስቦልን እንዴት ኤሌክትሪክ ካረንት ፈጥሮ ለተለያየ ጥቅም ላይ እንድናውል እንዴት አድርገን መጠቀም እንችላለን የሚል ሐሳብ አመጣሁኝ ከዛ የመጀመሪያው ስራው ምንድነው ኮፊያው ለምሳሌ ስልክ የባትሪ ቻርጅ ቢጨርስብን በቀላሉ ካረግነው ኮፊያ ቻርጅ መሰካት እንድንችል አድርገን ሰራሁት መደወል ሲጭ መደወል በሚያስፈልገው ጊዜ የራሱ ስልክ ቢዘጋ በዚህኛው በኮፊያው መደወል ማነጋገር ከተለያዩ ሰዎች ጋር መገናኘት እንድችል ነው እና የትኛውም አይነት ማብራት እየጠበቀ ይቆይም ባረገው ነገር ላይ በቀላሉ የራሱ ነገር እንዲሰራ ነው ያረኩት እና የመጀመሪያው ስራው ምንድነው ስልክ መደወል ይችላል ሚሞሪ ማዳመጥ ይችላል የራሱ የሆነ ፍላሽ ላይት አለው ኤፍኤም አለው የኤፍኤም ሞገድ መስማት ይችላል ማብራት ብቻ አይጠብቅም በቀላሉ መስማት ይችላል እዚህ ጋር ይሰካና መስማት ይችላል እና ኤፍኤም ልክ ይከፍቷል ሆነ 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 ቦርሳው በሶላር ነው የሚሰራው ለምሳሌ ለወንዶች እንን ከሰራሁን ሴቶችሳ እነሱ ሲይዙ እነሱ ሁሉ በሚጠቀሙበት ነገር ላይ አገልግሎት ላይ እንዴት አላውልን በሚል ሐሳብ አቀረብኩኝ ከዛ እንዲሰራ ረዱኝ ቴክኒክ ነውያ እና ይሄ ቦርሳ ሶስት ነገር ነው የሚሰራው የመጀመሪያው ፀሐይ ይቀበላል ፀሐይ ይቀበልና ሶላሩ ይሄ ሶላር ፀሐይ ተቀብሎ ፀሐይ ሲሞላ ያሳያል ማለት ነው እና ፀሐይ ሲሞላ በቀላሉ እዚህ ጋር ምን ያህል ፐርሰንት እንደሞላ 25% 50% 75% 100% ያለ ሲሞላ እዚህ ጋር ማሳየት ይችላል እና ሲጨልምባቸው ሴቶቻችን ለምሳሌ ብቻቸውን የሆነ ቦታ ሲሄዱ ከመንገድ ላይ ሲመጡ ሲጨልምባቸው ስልኮቻችን አይጠቀሙ በቀላሉ ይሄንን ፍላሽ ላይት ማብራት ይችላሉ ይሄ ፍላሽ ላይት ቦርሳው ላይ ሲገናኝ ነው መብራት የሚችለው ሌላኛው ደግሞ ሶስተኛው ስልካቸውን ቻርጅ ማድረግ ይችላሉ በቦርሳው ማካይነት እና ለነሱም ይሄንን በማሰብ ነው ሰራሁት